ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰማ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር ንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ እያደረስኩ ምቆየው እኔ ፏዋድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮችንንም ላይክ እያደረጋችሁ እንታበረታቱን በአክብሮት እንጠይቃለን ከሀገር ውስጥም ከውጭም ዛሬ በርከታ ያሉ መረጃዎችን ይዘናል ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ አንድ ጨዋታ ይደረጋል ሊቨርፑል ና አስቶን ቪላ ጨዋታቸውን የሚያደርጉ ይሆናል የዚህ ጨዋታ ግምታችሁንም ኮሜንት ቦክስ ላይ ልታሰፍሩልን ትችላላችሁ ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን አጼዎቹ ትላንትና ድልቀንቷችኋል የ22ተኛ ሳምንት የቤትኪንግ ኢትዮጵያ ፕሪምየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም መካሄዱን ሲቀጥል ትናንትና ፋሲል ከነማ ድል ቀንቷቸዋል ሲዳማ ቡናን የገጠመው ፋሲል ከነማ በፍቃዱ ዓለሙ ብቸኛ ግብ ታግዘው ጨዋታቸውን አንድ ለዜሮ በሆነ ውጤት ማሸነፍ ችለዋል። በዘንድሮ የውድድር ዓመት ፍቃዱ አለሙ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ስድስተኛ ግቡን ነው ማስቆጠር የቻለው ድሉን ተከትሎ ፋሲል ከነማ በአርባ ነጥብ ሁለተኛ ደረጃ ላይ ሲቀመጠው የትናንትናን ውጤት ተከትሎ ሲዳማ ቡናዎች በ አራት ነጥብ አምስተኛ ደረጃ ላይ ተቀምጠዋል በቀጣይ ሲዳማ ቡና ከመከላከያ እንዲሁም ፋሲል ከነማ ደግሞ ከባህር ዳር ከተማ ጋር ነው ጨዋታቸውን በ 23 ሶስተኛ ሳምንት የቤትኪንግ ፕሪምየር ሊግ የሚያደርጉት አዲስ አበባ ከተማ ና ወልቂጤ ከተማም ነጥብተ ጋር ወልቂጤ ከተማን የገጠመው አዲስ አበባ ከተማ በውሃብ አዳምስ በራሱ ላይ ባስቆጠረው ግብ ቀዳሚ መሆን ቢችሉም ጫራ ተሽታ የወልቂጤ ከተማን ያቻነት ግብ አስቆጥሮ ጨዋታው አንድ ለአንድ በሆናቸው ውጤት ተጠናቋል በዘንድሮ ውድድር አመት ጫና ተሽታ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ አምስተኛ ግቡን ማስቆጠር ችለዋል አዲስ አበባ ከተማ በ22 ነጥብ 14ተኛ ደረጃ ላይ ሲቀመጡ ወልቂጤ ከተማ በ29 ነጥብ 8ምንተኛ ደረጃ ላይ ተቀምጠዋል በቀጣይ ወልቂጤ ከተማ ከኢትዮጵያ ቡና እንዲሁም አዲስ አበባ ከተማ ደግሞ ከሐዋሳ ከተማ ጋር ጨዋታቸውን ያደርጋሉ ሌላኛው የሀገር ውስጥ መረጃችን ሉሲዎቹ ተጋጣሚያቸውን ከቀናት በኋላ ያውቃሉ ተብሏል የምስራቅና መካከለኛው አፍሪካ ሴካፋ የእግር ኳስ ማህበር ውድድር እንግዲህ ከግንቦት 14 እስከ ግንቦት 28 ድረስ የሴቶቹ ሲኒየር ሻምፒየንሺፕ ውድድር በዩጋንዳ አስተናጋጅነት እንደሚካሄድ ይታወቃል በዩጋንዳ አዘጋጅነት በሚካሄደው ውድድር ላይ ስምንት ብሔራዊ ቡድኖች ተሳትፎን የሚያደርጉ ሲሆን የፊታችን ረቡ የእጣድ ይፋ የሚደረግ ይሆናል በውድድሩ ላይ የሚሳተፉት ስምንቱ ብሔራዊ ቡድኖች ዩጋንዳ ቡሩንዲ ሩዋንዳ ጅቡቲ ደቡብ ሱዳን ኢትዮጵያ ታንዜኒያ ና ዛንዚባር መሆናቸው ተገልጿል በ2019 በታንዜኒያ አዘጋጅነት በተካሄደው ውድድሩ ኬንያ አዘጋጇን ታንዜኒያን በማሸነፍ የውድድሩ አሸናፊ መሆኗ የሚዘነጋ አደለም ወደ ውጭ አገር ስፖርት የመረጃዎቻችን በቀጥታ ስናመራ ተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ አንድ ጨዋታ ይደረጋል በቪላ ፓርክ ምሽት አራት ሰዓት ላይ አስተን ቪላ ከሊቨርፑል ጋር ጨዋታውን የሚያደርግ ነው የሚሆነው ሊቨርፑል ይህንን ጨዋታ ግዴታ የማሸነፍ ግዴታ ውስጥ ገብቷል ምክንያቱም ማንቸስተር ሲቲ ሊጉን በሶስት ነጥቦች የበላይነት እንግዲህ እየመራው ይገኛል ሊቨርፑል ነጥቦችን መጣል የለበትም የሲቲን ውጤት እየጠበቀ የራሱን ነጥቦች እንግዲህ መሰብሰብ የሚጠበቅበት ነው ሚሆነው ዛሬ ምሽት እንግዲህ በቪላ ፓርክ የሚደረገው ጨዋታ በጉጉት ይጠበቃል የቀድሞ የሊቨርፑል ሌጀንድ ስቴቨን ጄራርድ ቡድን የሆነው አስተን ቪላ አራት ሰዓት ላይ እንግዲህ ሊቨርፑልን የሚያስተናግድበት ጨዋታ የሚደረግ ይሆናል በስፔንላ ሊጋም ጨዋታዎች ይደረጋሉ ቫሌንሲያ በሜስታያ ምሽት ሁለት ሰዓት ላይ ሪያል ቤቴስን አስተናግዳል ግራናዳ ደግሞ ምሽት ሶስት ሰዓት ላይ አትሌቲኮ ቢልባውን ሲያስተናግድ በካምፕኑ ባርሴሎና ምሽት አራት ሰዓት ከ ላይ ሴልታ ቪጎን የሚያስተናግድበት ዛሬ የሚደረጉ የስፔን ላሊጋ ጨዋታዎች ናቸው ማንቸስተር ሲቲዎች ሶስት ተጫዋቻቸውን በጉዳት ምክንያት ያጣሉ ማንቸስተር ሲቲ ከትላንትና በስቲያ ምሽት ኒውካስልን አምስት ዜሮ በሆነ ውጤት ካሸነፈበት ጨዋታ በኋላ ፔፕ ጋርዲዮላ ሶስት ተከላካዮቻቸውን በጉዳት ማጣታቸውን አሳውቀዋል ሩበን ዲያዝ ጆን ስቶንስ እና ካይል ዎከር በጉዳት ምክንያት በቀሪዎቹ ሶስት የእንግሊዝ ፕሪምየር ሊግ ጨዋታዎች ውጪ መሆናቸውን ፔፕ ጋርዲዮላ ገልጸዋል የማንቸስተር ዩናይትዱ ፈረንሳይ አማካይ ፖል ላቤላይ ፖግባ በዘንድሮ የውድድር ዓመት መጨረሻ ከቀያ ሴጣኖቹ ጋር ያለው ኮንትራት የሚጠናቀቅ ይሆናል ማንቸስተር ሲቲ ፖል ፖግባን የፈርናንዲኒ ተተኪ በማድረግ በነጻ ዝውውር መስኮት እንግዲህ ተጫዋቹን የማስፈረም ፍላጎት ቢያሳዩም ፈረንሳይ አማካይ ግን ውሃ ሰማዮቹን የመቀላቀል ፍላጎት እንደሌለው ተገልጿል የ2018 የዓለም ዋንጫ አሸናፊ ቀጣይ ማረፊያው አሁን ባለው ነባራዊ ሁኔታ ዩቬንቱስ ፓሪስ ሰን ጀርሜን ወይም ደግሞ ሪያል ማድሪድ ሊሆን እንደሚችል ነው እየተገመተ የሚገኘው የሌስተር ሲቲው ቤልጅማ ያማከ ዩሪት ሰለማንስ በ 2023 የውድድር ዓመት መጨረሻ ከቀበሮቹ ጋር ያለው ኮንትራት የሚጠናቀቅ ይሆናል አርሰናል በክረምቱ የዝውር መስኮት ዩሪት ሰለማንስን ለማስፈረም ከተጫዋቹ ወኪል ጋር ንግግር የጀመሩ ቢሆንም ሌስተር ሲቲ ተጫዋቹን የመሸጥ ፍላጎት እንዳለው የተገለጸ ነገር የለም መድፈኞቹ እንግዲህ በዘንድሮ የውድድር አመት መጨረሻ ኮንትራቱ የሚጠናቀቀውን ሞሐመድ ኤል ኔኒን ውል ለማራዘም እንግዲህ ከግብፃዊ አማካይ ጋር ንግግር መጀመራቸውም ተገልጿል የማንቸስተር ሲቲ አስልጣኝ ፔፕ ጋርዲዮላ በውሃ ሰሜዎቹ ዙሪያ የሚወጡ መረጃዎችን የሚከታተሉበት ሚስጥራዊ የትዊተር ገጽ እንዳላቸው ተገልጿል ፔፕ ጋርዲዮላ በክለቡ ዙሪያ የሚወጡ መረጃዎችን የሚከታተልበት ሚስጥራዊ የትዊተር ገጽ በመነሳት እንግዲህ ሊቨርፑል በርካታ ደጋፊዎች እንዳሉት መግለጹ የሚታወስ ነው ይህንንም ተከትሎ እንግዲህ ጀርገን ክሎፕ ምላሻቸውን ሰጥተዋል ሙሉ ሀገሩ እኛን እንደሚደግፈን አላውቅም ነው ያሉት የሊቨርፑል ጀርመን ስልጣን ጀርገን ክሎፕ ፔፕ ጋርዲዮላ ቀያዮቹ እንግዲህ በርካታ ደጋፊዎች አሏቸው ካሉ በኋላ ምላሻቸውን ሰጥተዋል እንደ የርግን ክሎፕ ምላሽ ከሆነ እንግዲህ ሙሉ ሀገሩ እኛን እንደሚደግፈን አላውቅም ምናልባትም እሱ ከእኔ የተሻለ ያውቃል ነገር ግን የሁሉም ድጋፍ ያለን አይመስለኝም ሲል ነው የተደመጡት የመርሲሳይዱ ክለብ ሊቨርፑል ጀርመን ያሰልጣኝ ጀርገን ክሎ ሮቤርቶ ፊርሚኖ ዛሬ ምሽት ሊቨርፑል ከአስቶን ቪላ ጋር በሚያደርገው እንግሊዝ ፕሪምየር ሊግ ጨዋታ ላይ የመሰለ ፍድል እንደሚኖረው ገልጸዋል የርገን ሲናገሩ ከቶትናም ጋር ካደረግ ነው ጨዋታ ሁለት ቀናት በፊት ሮቤርቶ ፊርሚኖ ልምምድ ጀምረዋል ዛሬ ከአስቶንቪላ ጋር በምናደርገው ጨዋታ ላይ ተሳትፎን እንደሚያደርግ ጠብቃለሁ ሲሉ ተደምጠዋል የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች የሆነው ኤዲኒኪቲያ ኪቲያ አዘጋጅነት በሚካሄደው የአለም ዋንጫ ላይ የጋና ብሔራዊ ቡድንን በመወከል ሊጫወት እንደሚችል ተዘግቧል ኤዲን ኪቲያ የወላጆቹን ድጋፍ ካገኘ በኋላ ከጋና እግር ኳስ ፌዴሬሽን ጋር በመነጋገር ዜግነቱን ለመለወጥ የጋናን ፓስፖርት ማግኘቱ ተነግረዋል የጋና እግር ኳስ ኮንፌዴሬሽን ከኤዲኒኪቲያ በተጨማሪ የካሉም ሃንሰን ኦዶዌ ና ታሪክ ላምቴንም ዜግነት በመለወጥ ለጥቋቁሮቹ ኮኮቦች እንዲጫወቱ ጥያቄ ማቅረባቸው ተገልጿል የመድፈኞች የፊት መስመር ተጫዋች ዲ ኒኪታ በኤምሬትስ የሚያቆየውን አዲስ ኮንትራት ለመፈራረም ክለቡ ከወራቶች በፊት ንግግር መጀመራቸው ተዘግቧል አርሰናሎች ኒኪቲያህን በክለቡ እንዲቆይ ሲፈልጉ ዌስትሃም ክሪስታል ፓላስ ና የጀርመን ክለቦች ተጫዋቹን ለማስፈረም ከፍተኛ ፍላጎት ማሳየታቸውም ተገልጿል ኤርሊንግ ብሮትሃላንድ ማንቸስተር ሲቲን ለመቀላቀል ከጫፍ ደርሰዋል የቦሪሲያ ዶርትሙንድ የፊት መስመር ተጫዋች ብረውት ሀላንድ በዚህ ሳምንት በይፋ አዲሱ የማንቸስተር ሲቲ ተጫዋች እንደሚሆን ተገልጿል ማንቸስተር ሲቲ የኤርሊንግ ብሮትሃላንድን የውል ማፍረሻ ሂሰብ መክፈሉን ተከትሎ ተጫዋቹን እንግዲህ ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኙ ተዘግበዋል ኤርሊንግ ብሮትሃላንድ በይፋ ማንቸስተር ሲቲ መቀላቀሉ በዚህ ሳምንት እንደሚገለጽ የሚፈልገው የቦሪሲያ ዶርትሙንዱ ደጋፊዎች ለመሰናበት ካለው ፍላጎት አንጻር እንደሆነም ተነግረዋል ትናንትና እንግዲህ በቤልጅየም ብራሰልስ ኤርሊንግ ብሮውትሃላንድ ወደ ማንቸስተር ሲቲ የሚያደርገውን ዝውር ለማጠናቀቅ የህክምና ምርመራውን በተሳካ ሁኔታ ማጠናቀቁ ተገልጿል የመርሲሳይዱ ክለብ ሊቨርፑል ሴኔጋ ላይ የፊት መስመር ተጫዋች በ2023 የውድድር ዓመት መጨረሻ ከቀያዮቹ ጋር ያለው ኮንትራት ይጠናቀቃል በሳምንቱ መጨረሻ የባየር ሚኒክ ባለሥልጣናት ከሳዲዮ ማኔ ወኪል ጋር የተነጋገሩ ሲሆን የጀርመኑ ክለብ የቀያዮቹን እንግዲህ የፊት መስምር ተጫዋች በክረምቱ የዝውር መስኮት ለማስፈረም ፍላጎት እንዳላቸው ተዘግቧል ሳዲዮ ማኔ እስካሁን ሊቨርፑል ኮንትራቱን ለማራዘም እንግዲህ ከፍተኛ ጥረት አለማድረጉ ሴኔጋላዊውን የፊት መስመር ተጫዋች ደስተኛ እንዳላደረገውም ተገልጿል የባየር ሚኒኩ ግብ ጠባቂ ማኑኤል ኖዌር ከጀርመኑ ሀያል ክለብ ባየር ሚኒክ ጋር እስከ 2024 የሚያቆየውን አዲስ ውል ለመፈራረም ተዘጋጅተዋል የብሬንትፎርዱ አሰልጣኝ ቶማስ ፍራንክ የውድድር ዘመኑ ከመጠናቀቁ በፊት የዴንማርካዊን አማካይ ክሪስቲያን ኤሪክሰንን የወደፊት እጣ ለማወቅ እንደሚፈልጉም ተገልጿል የአያክስ ና አርጀንቲና የግራ መስመር ተከላካይ የሆነው ኒኮላስ ከ ከአያክስ ጋር ያለው ኮንትራት ለተጨማሪ አመት ቢያቆየውም በክረምቱ ግን ክለቡን ሊለቅ እንደሚችል ስካይ ስፖርትስ እየዘገበም ይገኛል የኬልያን ተወካዮችና ተወካዮች ና ሪያል ማድሪድ አለቆች ጋር እንግዲህ የሚደረገው ንግግር በዚህ ሳምንት የሚቀጥላል ፓሪስ ሳን ጀርሜንም አጥቂ አሁንም እንግዲህ በክለባቸው ውስጥ ለማቆየት ፍላጎት እንዳላቸው ፋብሪዚዮ ሮማኖ ነው የገለጸው ባየር ሚኒኮች የአረቢ ለብዜሹን አማካይ የሆነውን ኮንራድ ላይመርን እንግዲህ ለማስፈረም 20 ሚሊዮን ፓውንድ በማዘጋጀት ላይ ናቸው ምንም እንኳን አረቢ ለብዜሽ በዚህ ክረም ተጫዋቹን እንደማይሸጡ ተናግረዋል ሪያል ቤቲስ የመሃል ተከላካዩን ሉዊስ ፊሊፔን ከላዚዮ በነጻ ና የክንፍ መስመር ተጫዋቹን ሉዊስ ሄንሪኬን ከፊሉሚኔንሴ በ13 ሚሊዮን ፓውንድ ለማስፈረም ተዘጋጅተዋል ሊቨርፑል አሁን ላይ እንግዲህ ከሪያል ማድሪድ በተጨማሪ የሞናኮን አማካይ አውሪያል ቹሜንን ለማስፈረም እየሰሩ ነው ማንቸስተር ዩናይትዶች የቪያሪያሉን ፓውል ቶሬስን ለአዲሱ የመሀል ተከላካይ ክፍላቸው ውጭ አድርገው ከያዘቸው ሶስት ወይም አራት አማራጮች አንዱ ሆኖ እንዲፈርሙለት እየፈለገ ይገኛል ቸልሲዎችን ፓው ቶሬስን እየተከታተሉ ሲሆን በውሉ ላይ 55 እስከ 60 ሚሊየን ዩሮ የሚደርስ የውል ማፍረሻ አለው አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ የስቱትጋርቱን የግራ መስመር ተከላካይ ቦርና ሶውሳን ለማስፈረም እንግዲህ እየተንቀሳቀሱ ነው ተጫዋቹ የ25 ሚሊዮን ዩሮ ዋጋ ሊያወጣ እንደሚችል የተገለጸ ሲሆን ኤሪክ ቴን ተጫዋቹን ወደ ቲያትር ኦፍ ድሪምስ የሚያመጡት የመጀመሪያው ፈራሚያቸው ማድረግ ይፈልጋሉ ሲል የጀርመኑ ጋዜጣ ኪከር እየዘገበም ይገኛል ክሪስቲያኖ ሮናልዶ ለማንቸስተር ዩናይትድ የቡድን አጋሮቹ በክለቡ የመቆየት ፍላጎት እንዳለው ና የትም እንደማሄድ ተናግሯል ነገር ግን ኤሪክ ቴንሀግ ና ክለቡ እስካላሉት ድረስ ብቻ ነው የውድድር ዘመኑ እንደዚህ መመሰቃቀሉ ከክሪስቲያኖ ሮናልዶ በላይ ያሳዘነው የለም ነገር ግን ሮናልዶ ቡርኑን እንደዚህ በዝቅተኛ ደረጃ ላይ ባለበት መልቀቅ አይፈልግም እና ክለቡን ወደ ሻምፒየንስ ሊግ እንዲመለስ ና በሚቀጥለው አመት ዋንጫ እንዲያነሳ ለመርዳት ይፈልጋል ተብሏል ነገር ግን አዲሱ አለቃ ኤሪክ ወደ ሌላ አቅጣጫ መሄድ ከፈለገ ና ውሳኔዎችን የሚያስተላልፍ ከሆነ ምንም አይነት መጥፎ ስሜት እንደማይሰማው ለማንቸስተር ዩናይትድ ቦርድ ተናግሯል እናም ወደ ኦልትራፎርድ በመመለሱ ምንም እንደማይቆጨው ተገልጿል ዩራጓዊው የፊት መስመር አጥቂ ዳርዊን ኑኔዝ ማንቸስተር ዩናይትድን ለመቀላቀል በጣም ክፍት ነው ምንም እንኳን ዩናይትድ ቻምፒየንስ ሊግ ባይጫወትም ዳርዊን ኑኔዝ ጉዳዩ አይደለም ተብሏል ቅድሚ የሚሰጠው ለማንቸስተር ዩናይትድ ነው እንጂ ለቻምፒየንስ ሊግ ውድድር እንዳልሆነ ነው እየተገለጸ የሚገኘው ዳርዊን ኑኔዝ ለማንቸስተር ዩናይትድን መጫወት እንደሚፈልግ ተገልጿል ማንቸስተር ዩናይትዶች ከቤኔፊካ ጋር በዳርዊን ኑኔዝ ዝውር ዙሪያ የሚያደርጉት ድርድር እያፋጠኑት ሲሆን የዝውር መስኮቱ ከመከፈቱ በፊት ስምምነቱን ማረጋገጥ ይፈልጋሉ ዩናይትዶች በሚቀጥለው ሳምንታት ለተጫዋቹ ዝውውር ከ7 እስከ 8 ሚሊዮን ዩሮ ያቀርባሉ ተብሎ ይጠበቃል ኤሪክ ቴንሃግም የዳርዊን ኑኔዝ መፈረምን እንደሚፈልገው ነው የተገለጸ የሚገኘው አትሌቲኮ ማድሪድ አሮን ዋን ቢሳካን ማስፈረም ይፈልጋሉ ተብሏል የስፔኑ ክለብ አትሌቲኮ ማድሪድ የማንቸስተር ዩናይትዱን የቀመስመር ተመላላሽ አሮን ዋን ቢሳካን በአንድ አመት የውሰት ውል ከቋሚ ዝውውር አማራጭ ጋር ማስፈረም እንደሚፈልጉ ተነግሯል ፊዮረንቲና የሉካስ ቶሬራን በ13 ሚሊየን ፓውንድ ቋሚ ለማድረግ ተዘጋጅተዋል ተብሏል አርሰናልም ከዚህ በኋላ እንግዲህ ከሉካስ ቶሬራ ጋር መቀጠል አይፈልግም በክረምቱ የሚያጡት የመጀመሪያው ተጫዋች እንደሆነ የሚጠበቃል ሉካስ ቶሬራ በ2018 በኡነ ኤምሪ አማካኝነት አርሰናልን ከተቀላቀለ በኋላ በግማሽ አመት በጣም አስደናቂ ጊዜ ማሳለፉ ይታወቃል በሰሜን ለንደን ደርቢ አርሰናል እንግዲህ ቶትነሃምን አራት ለሁለት ሲያሸንፍ ካስ ቶሬራ ግባ አስቆጥሮ ማሊያውን አውልቆ ያስጨፈረበት እንግዲህ ቅጽበት ሊራሳው እንደማይችል ነው እየተገለጸ የሚገኘው ከግማሽ አመት በኋላ አቋሙ በመውረዱ በአትሌቲኮ ማድሪድ በውሰት ቢሰጡም የተጠበቀውን ያክል መሆን ባለመቻሉ በድጋሚ ለፊዮረንቲና በውሰት ተሰጥቶ ፊዮረንቲናን እያገለገለ ይገኛል ፊዮረንቲና በሉካስ ቶሬራ ደስተኛ በመሆናቸው በ13 ሚሊዮን ፓውንድ በክረምቱ ለመግዛት ተዘጋጅተዋል አርሰናል ሙሐመድ ኤልኔኒን አዲስ ኮንትራት ለማስፈረም ንግግር ጀምረዋል ተጫዋቹ አሁን ላይ እንግዲህ ኮንትራቱ እየተጠናቀቀ ቢሆንም ክለቡ እንዲቆይ ይፈልጋል ኤልኔኒ መቆየቱ እንዳለ ሆኖ የመሀል ሜዳው ይበልጥ ለማጠናከር ዩሬ ቴሌማንስ ዋነኛ ኢላም አድርጎ አርሰናል እየተንቀሳቀሰ ነው ሄክተር በለሪን አርሰናል በቅናሽ ዋጋ እንዲለቀው ና በሪያል ቤቲስ ለመቆየት ማድረግ የሚችለውን ሁሉ እያደረገ ነው ፍላጎቱ ይሳካ ይሳካ የሚለው ባይታወቅም አርቴታ ግን ከተጫዋቹ ጋር የመስራት ፍላጎት ያለው አይመስልም ይልቁንስ ሄክቶር ቤለሪን ከደሞዝ ዝርዝራቸው ማስወጣት እንደ መጥፎ ሀሳብ የሚያዩት አይደለም ነው እየተባለም የሚገኘው በ37ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ አርሰናል በሴንት ጀምስ ፓርክ ስቴዲየም ከኒውካስል ዩናይትድ ጋር የሚያደርገውን ጨዋታ ዳረን በመሀል ዳኝነት እንደሚመሩት ተገልጸዋል ቸልሲ ተጫዋቹን ከጉዳት መልስ ያገኛል ምዕራብ ለንደኑ ክለብ ቸልሲ ጣሊያናዊ የመሃል ሜዳ ተጫዋች ጆርጂኒዮን በጉዳት ምክንያት የወልቭስ ጨዋታ ካመለጠው በኋላ በትላንትና ሁለት በኮሃብ የልምምድ ስፍራ እንግዲህ በመገኘት ልምምዱን አከናውኗል በዚህም ምክንያት እንግዲህ በሳምንቱ አጋማሽ ነገ እንግዲህ ሮብ ከሊድስ ዩናይትድ ጋር በኢላን ሮድ በሚደረገው ጨዋታ ላይ ወደ ሜዳ የሚመለስ ይሆናል የአውሮፓ እግር ኳስ ማህበር በ2024 የአውሮፓ ሻምፒንስ ሊግን በአዲስ ቅርጽ ለማካሄድ የሚያደርገው ጥረት ዙሪያ አዳዲስ የውድድሩ ህገ ደንቦች ለማውጣት ዛሬ ስብሰባ እንደሚቀመጥ ተነግረዋል አዲሱ ቅርጽ ምን ይመስላል የሚለውን ለመመልከት ያክል የተሳታፊ ክለቦችን ቁጥር ከ32 ወደ 36 የማሳደግ ሀሳብ አላቸው በአራት ምድቦች ውድድሩ በመካፈል እንግዲህ አንድ ቡድን ከአስር ከተለያዩ ተጋጣሚዎች ጋርም ሊጫወት እንደሚችል ተገልጿል የባርሴሎናው ስፔን ስልጣን ዣቪ ሄርናንዴዝ የቦሪሲያ ዶርትሙንዱ የፊት መስመር ተጫዋች ኤርሊንግ ብራውትሃላንድ የካታላኑ ክለብ ለማስፈረም በቂ የገንዘብ አቅም እንደሌላቸው ገልጿል ዣቪ ሲናገር ኤርሊንግ ብራውትሃላንድ ማንቸስተር ሲቲን በይፋ አልተቀላቀለም ነገር ግን ባርሴሎና በአሁን ጊዜ እሱን ለማስፈረም ካለበት የገንዘብ አቅም አንጻር ይቸገራል ሲል ተደምጧል ቦሪሲያ ዶርትሙንድ አጥቂ ለማስፈረም ከጫፍ ደርሰዋል የሳልስበርጉን ጀርመናዊ ፊት ተጫዋች ካሪም አድየሚ በክረምቱ የዝውውር መስኮት ወደ ቦሪሲያ ዶርትሙንድ እንደሚያቀና ወኪሉ አረጋግጧል የካሪም አድየሚ ወኪል እንግዲህ ቶማስ ሶሎሞን ስለ ዝውውሩ ሲናገር ከቦሪሲያ ዶርትሙንድ ጋር ከስምምነት ላይ ለመድረስ ተቃርበናል ካሪም አድየሚ የአምስት ዓመት ኮንትራት ከጀርመኑ ክለብ ጋር የሚፈራረም ሲሆን በስምምነቱ ላይ የኮንትራት ማፍረሻው ላይ አልተካተተም ተብሏል ራልፍ ራኝክ ና ማንቸስተር ዩናይትድ ተጫዋቹን ለማስፈረም ጥረት ቢያደርጉ የእኛ ምርጫ ግን ቦሪሲያ ዶርትሙንድ ነው ሲል ተደምጡ አልወኪሉም የ 202122 የአውሮፓ ቻምፒንስ ሊግ የፍጻሜ ጨዋታዊ መክፈቻ ዝግጅት ላይ ታዋቂው አሜሪካዊቷ አቀንቃኝ የሙዚቃ ስራዎቿን እንደምታቀርብ ተገልጿል በስታት ደ ግንቦት ሀያ በሊቨርፑል ና ሪያል ማድሪድ መካከል የሚደረገው የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ የመክፈቻ ዝግጅት ላይ ካሚላ ካቤሎ የሙዚቃ ስራዎቿን እንደምታቀርብ ተገልጿል በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ የመክፈቻ ዝግጅት ላይ ስራዎቼን እንደማቀርብ ለመግለጽ ወዳለሁ ለእናንተ ማስገራሚ ነገሮችን እዥ ቀርባለሁ ስትል ካሚላ ካቤሌ ሀሳቧን ሰታለች የተወደዳቱን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚን ይመስላሉ ስላደምጣችሁን ስለተከታተላችሁን ስለምጽፉልንም ከልብ እናመሰግናለን መረጃዎቹን ወደ እናንተ እያደረስከው የቆየሁት እኔ ፏድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮችንንም ላይክ እያደረጋችሁ እንታበረታቱን በአክብሮት ነው የምንጠይቀው ይህን አድርጉ ይህን ጨምሮ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ ስላደመጣችሁኝ ከልብ አመሰገንኩኝ ፏድ ባህሩ ከእናንተ ጋር ቆየውኝ ወዳችኋለው መልካም ጊዜ እንደሆንላችሁ